ሰላም እንኳን ደህና መጣችሁ ለኔ ተፈጽሞ ፕሮግራም እንግዳዬ ነኝ። ዛሬ 9ኛ ቀናችን ነው። እግዚአብሔር ይመስገን በመንፈሱ በብርታቱ እሱ ስላገዘን ስለሚያገዘን እግዚአብሔር ይመስገን። እናንተም ለምታዳምጡት እግዚአብሔር ይባርካችሁ፣ እግዚአብሔር ፊቱን ያብራላችሁ፣ የፈውስ እጁ እናንተ ላይ ይሁን፣ የሚያስፈልጋችሁን ነገር እግዚአብሔር እንደ ባለጠግነቱ ይብዛላችሁ ይባርካችሁ ብዬ እናንተንም የእናንተንም ልጆች ቤተሰብ ሁሉ ይባርክ ይቀድሳችሁ። ጆሯችሁን የከፈተ አምላክ እግዚአብሔር ከእግዚአብሔር የተማሩ ሰዎች እንድትሆኑ ስላረገ ፈቃዱ ስለሆነ እግዚአብሔር ይመስገን፣ ስሙን ከፍ እናደርጋለን። እና ይህንን ልላችሁ ነው። እና ዛሬ ደስ የሚል ቃል እንደገና ተመሳሳይ ቃል አለኝ። ዮሐንስ ወንጌል ምዕራፍ 6 ከቁጥር 45 ላይ እንደዚህ አስደናቂ ቃል አለ እና እሱንም ላንብብላችሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። ይህንን የሚለው ጌታ ኢየሱስ ነው። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ይህ እዚህ ላይ የተጻፈው ሁሉም ከእግዚአብሔር የተማሩ ይሆናሉ፣ ይሄ ነው እንትናችን። እግዚአብሔርን ድምፅ የሚያዳምጡ የእግዚአብሔርን ቃል የተጻፈውን በመጽሐፍ ቅዱስ ላይ የተጻፈውን እንዲያዳምጡ እግዚአብሔር ጆሯቸውን ለከፈተ ልባቸውን ላበራላቸው ሰዎች ሁሉም ከእግዚአብሔር ነው የሚማሩት፣ በመንፈሱ ነው የሚያስተምራቸው። እና ሁሉም ከእግዚአብሔር የተማሩ ይሆናሉ። የዛሬ ቃል እግዚአብሔር አስተማረኝ ይሄ ነው። ሁሉም ከእግዚአብሔር እናንተም አሁን እዚህ ማዳመጥ የምትችሉት እኔ ማዳመጥ የእግዚአብሔርን ቃል ማንበብ ማጥናት ያቻልኩት ከእግዚአብሔር ነው። ትምህርቱ የሚመጣው እግዚአብሔር ነው የሚያስተምረን በመንፈሱ ማለት ነው። እና አስተማሪም ተብሎ ስለተጠቀሰ ጌታችን ኢየሱስ ክርስቶስ በሚመላለስበት ጊዜ አብን ያየ ማንም የለም ካለ እርሱ በስተቀር ይላል። እና ካለ ጌታችን ኢየሱስ ክርስቶስ በስተቀር አብን ያየ የለም። እና አብን ደግሞ አብ ደግሞ እና ወልድ ደግሞ ወልድ ክብሩን የሚሰጠው ለአብ እንደሆነ እዛ ትምህርት ላይ እዛ ጥቅስ ላይ እንሰማለን። እንደገና ደግሞ ምን አለ? በእኔ የሚያምን አለ፣ አያችሁ፣ በጌታ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት ይኖረዋል አለ። አምላካችንን ራሱ ስጋ ለብሶ መጥቶ እዚህ ምድር ላይ የእኛን ክፍያ የእኛን መሞት ያለብንን ክፍያ ወስዶ እሱ ይህንን ምህረት ሊሰጠን ስለፈለገ በሱ ያመነ ሰው ነው ሊድን የዘላለም ህይወት ሊኖረው የሚችለው። እና በራሳችን ህይወት እንደሌለን በራሳችን መጽደቅ እንደማንችል እሱን በማመን ግን የዘላለም ህይወት የእግዚአብሔርን ልጆች ያሰኘናል ማለት ነው። ይህንን እንድታስተውሉልኝ ነው። ብዙ ሰዎች ግን መጽሐፍትን በዛ ዘመን በተለይ ጌታችን ኢየሱስ ክርስቶስ አንድ ምዕራፍ ወደዛ ወደ ዮሐንስ ወንጌል ምዕራፍ 5 ላይ ብታነቡት ምንድን ነው የሚለው? እናንተ ይላቸዋል ፈሪሳያኖቹን፣ ይሄ የህግ መጽሐፍ በመጽሐፍት ያምናሉ እውቀት በጣም ማዳበር ይወዳሉ። እና የጌታን ቃል ማለት በሙሴ በኩል የመጣውን የእግዚአብሔርን ቃል በማንበብ በማወቅ እውቀትን በማዳበር የዘላለም ህይወት በዛ ውስጥ የሚገኝ ይመስላቸዋል። ግን ጌታችን ኢየሱስ ክርስቶስ ግን በመጽሐፍትን በማገላበጥ ሳይሆን የዘላለም ህይወት የሚገኘው እኔን በማመን ነው እያለ ሲላቸው ነበረ። እና መጽሐፍቱ በሙሉ እነዛ መጽሐፍቱ በሙሉ የመሰከሩት ስለ እኔ ነው የተጻፈው። ያ የሚያገላብጡት መጽሐፍ በሙሉ የብሉይ ኪዳንም እንኳን ቢሆን የጌታችን ኢየሱስ ክርስቶስ እንትን ነው ሀሳብ እና ፈቃድ ነው እዛ ላይ የተጻፈው ምስክሩ ነው። እና ይህንን የሚለውን ቃል ላንብብላችሁ ዮሐንስ ወንጌል ምዕራፍ 5 ከቁጥር 39 እንደዚህ የሚላለ ጌታችን ኢየሱስ ክርስቶስ ያላቸው ማለት ነው ለሰዎቹ ለፈሪሳያኖች፣ ይሄ በህግ ብቻ በማንበብ እውቀትን በማዳበር ብቻ እምነት የሚገኝ ወይም የዘላለም ህይወት ወይም ሰማይ ቤት የሚገባ ስለሚመስላቸው ጌታን ኢየሱስ ክርስቶስ ስጋ ለብሶ በአናጺ ቤተሰብ ውስጥ ስለመጣ ንቀውት ነበረ። እንደሚያስቡት መሲህ ሆኖ አላገኙትም።
ስለዚህ የንቀት መንፈስና የእንሱን የንቀት ነበር እሱ እሱን አልመሰላቸው የተቀባው ያው የተቀባይ ላካል ክርስቶስ የሚባል ላካልና ምተብሏል ግን ያም በልባቸው መደንደንና እሱን ሚስ አደረጉት ማለት ነው አብሮ ሊያድናቸው ሲመጣ ሊያዩት አይናቸው ሊበራ ያዩ አያዩ ይላል ያትናንትና እንዳነበብነው ቃል ማለት ነው እየሰሙ አንተን አስተውልምና የማ ለምንድነው እንደዚህ የሚሆንባቸው የእግዚአብሔር ምስጢር የእግዚአብሔር መንግስት ምስጢር ሆኖ ወይም ኢየሱስ ክርስቶስ ራሱ የእግዚአብሔር ምስጢር ነው የሚባለውና እሱ ራሱ ተደብቆባቸው ተሰውሮባቸው የሚሆነው የሚቆየው እነሱ በራሳችን ጥረት በራሳችን ስራ እንጸድቃለን ብለው ጌታችን ኢየሱስ ክርስቶስን በነሱ ዘር ስለመጣ የነሱ አይነት ዘር የነሱ ከላይ መልኩ የነሱ መልክ ስለመሰላቸው ንቀውት ነበር ያ ወንድሙን ደሞ የጠላ ይላል ያው እግዚአብሔር ህግም ላይ አለ ወንድምህን ከጠላ የማታየውን እግዚአብሔር ሰማይን እግዚአብሔርን እንዴት ልትወደው ትችላለህ እንዴት አምናለሁ ብለህ ትላለህ ይላልና ይሄንን ራሱ በዚህ ውስጥ ላይ ራሱ ወንድሞቻችንን መውደድ አካባቢያችን ያለ እኛ እግዚአብሔር መንፈስ የሚያሳርፋባቸው ሰዎች አይናችን ላይሞሉ ይችላሉ አይናችን ውስጥ ላይገቡ ይችላሉ ሜቢ ቁመና ላይኖራቸው ይችላል ቁንጅና ላይኖራቸው ይችላል ወይም ሀብትኛ እንደምንጠብቀው እዚህ ምድር ላይ የንግስናን አይነት ያላቸው ሰዎች ላይመስሉ ይችላሉ ግን እግዚአብሔር በማንኛውም ትሁት በሆነ ሰው ነው ልብ ትሁት የሆነ ሰው ጋር ብቻ ነው ማደሪያው የሚያደርገው እንጂ ኩራት ያለበት ይሄ ያለ አይደለ ክብር ለራሴ ብሎ የሚሰጠው እኛ እንደምናስበው በስጋ እንደምናስበው አይደለም እግዚአብሔር የሚገለጠውና እንዲያውም ራሳችሁን እንደ ህፃን ካላደረጋችሁ ማለት ልባችሁ ቅን የዋህ ካልሆነ በስተቀር የሰማይ ቤት አትገቡም ብሎ ያው ጌታችን ኢየሱስ ክርስቶስ በቃሉ ነግሮናል። እቺን ቶሎ ልንገራችሁ ላንብብላችሁና እዚህ ላይ እንጨርሳለን። ዮሐንስ ወንጌል ምዕራፍ 5 ቁጥር 38 ላይ እንደዚህ የሚል ቃል አለ 39 ላይ እንደዚህ የሚል ቃል አለ ጌታችን ኢየሱስ ክርስቶስ ያለው ማለት ነው። እናንተ በመጻሕፍት የዘላለም ህይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ እነርሱም ስለኔ የሚመሰክሩ ናቸው ነገር ግን ህይወት እንዲሆንላችሁ ወደኔ ልትመጡ አትወዱም ከሰው ክብርን አልቀበልም ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋለሁ እኔ በአባቴ ስም መጥቻለሁ አልተቀበላችሁኝም ሌላው በራሱ ስም ሲመጣ እርሱን ትቀበላላችሁ እናንተ ስርስ በራሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለው ክብር የማትፈልጉ እንዴት ልታምኑ ትችላላችሁ እኔ በአብ ዘንድ የምከሳችሁ አይምሰላችሁ የሚከሳችሁ አለ እርሱም ተስፋ የምታደርጉት ሙሴ ነው ሙሴንስ ብታምኑ እኔን ባመናችሁ ነበር እርሱ ስለኔ ጽፏልና መጽሐፍትን ካላመናችሁ ግን ቃሌን እንዴት አምናላችሁ አለ አያችሁ መጽሐፍትን ራሱ ያገላብጣሉ እንጂ ሙሴ ጻፈው ብለው ይላሉ እንጂ ሰበብ ነው ለነሱ መጽሐፉን ራሱ የሚያገላብጡት አያምኑትም እና ስለዚህ ለዕውቀት ድብ ማደበሪያ ላይክ ዕውቀትን ለማዳበር ነው የሚጠቀሙበት እንጂ ጎበዝነን ለማለት ወይም ከሌላው እንትነ ዕውቀት አለን ብለው ለማለት ነው እንጂ የእውነት እምነት የላቸውም በዛ በሚያገላብጡት መጽሐፍም ራሱ ለጌታችን ኢየሱስ ክርስቶስ የመሰከረለት መጽሐፍንም ቢያነቡ እነሱ መጽሐፎች አያምኑትም ነበርና ያው በዚህ በቃሉ በእግዚአብሔር ልጅ በተጻፈው በጌታ ኢየሱስ ክርስቶስ በተነገረው ቃል ላይ ይነግረናል ማለት ነው። ስለዚህ መጽሐፍትን እያነበበ መጽሐፍ ቅዱስንም አሁንም እየተነበበ በእምነት ላይ ወሰድ ይችላል። በእምነት ልባችን ነው ጌታችን ኢየሱስ ክርስቶስን የሚወደው እንጂ ዕውቀት በማዳበር በመሸምደድ መጽሐፉን አቀዋለው በማለት አይደለም። የእውነት ልብ ልብ ትህትና ያስፈልጋል። እግዚአብሔር መንፈሱን እንዲያና መንፈሱን ሊያፈስልን የሚችለው እግዚአብሔር ትሁትና ቅን በሆነው ጋር ነው መመጣው ብሏልና መንፈሱ ለተሰበረ ራሱ ትቢት ለሌለው ሰው ነው የእግዚአብሔር መንፈሱን ማደሪያ የሚያደርገውና መንፈስ ቅዱስ ሁላችንም ይርዳን። በመጽሐፍት በማገላበጥ አይደለም
ጥቅስን በማወቅ በመሸምደድ አይደለም፣ ወይም ስርዓትን የቤተክርስቲያንን ስርዓት በማወቅ አይደለም የዘላለም ህይወት የሚገኘው። አንድ ልጁን እግዚአብሔር የላከውን ጌታችንን ኢየሱስ ክርስቶስን የእውነት በማመን ነው፣ ልቡን በመስጠት ነው፣ ፈቃዳችንን በመስጠት ነው። የተጻፈው መጽሐፍ ሁሉ ስለሱ እንደሚመሰክረውን አዎ እውነት ነው ብሎ የሚቀበልን ሰው ነው። እና እንደዚህ የሚቀበልን ሰው እግዚአብሔር ይወዳል፣ ከእግዚአብሔርም ደግሞ ያስተምረዋል። የመግቢያችን ቃል የነበረው ሁሉም ከእግዚአብሔር የተማሩ ይሆናሉ እንደሚለው ሁላችንም ከእግዚአብሔር የምንማር በመንፈሱ ያድርገን። እግዚአብሔር ይባርካችሁ። ነገ ደግሞ በሰላም እስክንገናኝ ድረስ ጌታ ፍቅር ሰናበታችኋለሁ። ደህና ዋሉ።